ሰላም ተመልካቾቼ እንዴት አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንደዚህ የምታዩትን ቆንጆ የኦምሌት አሰራር አሳያችኋለሁ። ወደ ዝግጅቱ እንደዚህ ሁለት ድንች አዘጋጅቻለሁ። እንደዚህ ሰነጥቀዋለሁ። ሳሳ አድርገን ሰነጥቀዋለን። እንደዚህ ኩል ካረግን በኋላ እንከትፈዋለን። በትንንሹ ሁለቱንም በዚህ መልኩ ከትፈዋለሁ። አነሳ አድርገን አንድ ሽንኩርት ያስፈልገናል። እሱንም ከትፈዋለሁ አነሳ አድርጌ ቲማቲሙንም በዚህ መልኩ ከትፈዋለሁ። ብዙ የኦምሌት አሰራሮች አሉ። እኔም ማሳያችሁ ዛሬ አንዱን ነው። ያው እንደዚህ ሁለቱን ቲማቲም ከትፈዋለሁ። ቃሪያ አንድ ነው የሚበቃኝ። ፍሬውን አውጥቼ እንደዚህ በዚህ መልኩ ከትፈዋለሁ። በደንብ እንዲያቃጥል ከፈለጋችሁ ሁለት ቃሪያ ማድረግ ይቻላል። እኔ ግን አንድ ይበቃኛል። አሁን ዘይት መጥበሻ ላይ አደርጋለሁ። ድንቹን ጨምራለሁ። ዘይቱ ሲሞቅ ድንቹ መጠበስ አለበት። ሲበላ ቆንጆ ጣዕም እንዲኖረው ድንቹ ለብቻ መጠበስ አለበት። በመቀጠል ሽንኩርቱን ጨምራለሁ። አብሬ ጠብሰዋለሁ ከድንቹ ጋር። በኋላ ሲበላ እንደዚህ ተጠብሶ ሲሰራ በኋላ ምንም አፍ ላይ አያስታውቅም። የሽንኩርቱ አበሳሰር በደንብ ከበሰለ ምንም አያስታውቅም። ቆንጆ ነው የሚሆነው። ከዚህ በመቀጠል ቁንዶ በርበሬ ጨምርበታለሁ። ጨው ማረግበታለሁ። ጨውና ቁንዶ በርበሬ እንደ ፍላጎት ነው።
ከቀላቀልን በኋላ መጨመር እንችላለን። እኔ ግን እንዲ ድንቹን ሳበስል ጨምራለሁ። አሁን በስሏል አወጣዋለሁ። እንደዚህ ቀላ ማለት ሲጀምር አወጣዋለሁ። በስሎልኛል በደንብ ድንቹ። በመቀጠል እንቁላል እመታለሁ። 5 እንቁላል ነው ያዘጋጀሁት። እንደዚህ የጠበስኩት ድንች ላይ ጨምራለሁ። እንደዚህ ቀላቅለዋለሁ። ቲማቲሙን የከተፍኩትን ቃሪያና ቲማቲም አንድ ላይ ጨምራለሁ። እሱንም እቀላቅለዋለሁ። አሁን መጥበሻዬ ላይ ትንሽ ዘይት ነው ማደርገው። በፊት ድንቹን በዘይት ስለጠበስኩኝ ከዛን እንዲ ቀላቀልኩትን እጨምራለሁ። ከዛን በመቀጠል ቺዝ እነሰንስበታለሁ። ለጣሙ ለአበላልም በጣም አሪፍ ነው የሚሆነው። ለቁርስ እጅግ ተወዳጅ ምግብ ነው ኦምሌት። ያው በመንፈልገው ነገር በባዶ መመገብ እንችላለን፣ በዳቦም ሁሉም ቤተሰብ ሊወደው የሚችል ምግብ ነው። አሁን ገለበጥኩት። የስረኛው በደንብ በስሏል። ከለሩን ፈልጌው ነው። ይሄው እንደምታዩት በጣም ቆንጆ ሆኖ በስሎልኛል። በጣም አሪፍ ሆኖ ቴስቱም እንደዛ በጣም የሚጣፍጥ ነው። በጣም ተወዱታላችሁ። ሁሉም ቤተሰብ መመገብ የሚችለው ነው። ቃሪያውን በመቀነስ ለልጆች ሲሆን ቃሪያውን በመቀነስ። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ሁኑልኝ።